ልክ የዛሬ 2 ወር ገደማ ግንቦት 12 ቀን ነበር በለደታ ክፍለ ከተማ የሚከናወኑ ተውተኮር የ60 ቀናት ፕሮጀክቶች አካል ሆኖ ግንባታው የተጀመረው። ቁጥር 2 አሙዲ የመገባ ማከል ሚድሩክ ኢንቨስትመንት ግሩፕና ዳሽን ባንክ ደግሞ የከተማ አስተዳደሩ ያቀረበውን ኑሮ የተጫናቸውን የከተማዋን ነዋሪዎች ችግር ኑ በጋራ ንቅረፍ ጥሪ ተቀብለው የመገባ ማከሉን ገንብተዋል። በ60 ቀናት ተገንብቶ የተጠናቀቀውን የመገባ ማከል መርቀው ስራ ያስጀመሩት የአዲስ አበባ ከተማ ከንቲባ አዳነች ቤቤ ስራው ለሰው ልጅ ያለንን ክብርና ፍቅር የምንገልጽበት ትልቅ ስራ ነው ብለውታል። ከዚህ በላይ ደስ የሚያሰኝ ስራ የለም። ይሄ ስራ ከምገባ በላይ ነው። ለሰው ልጅ ክብር፣ ለሰው ልጅ ፍቅር የሚገለጽበት ትልቅ ስራ ነው። ስለዚህ ዛሬ የምገባ ማዕከልና መኖሪያ ቤት ሱቅ ብቻ አይደለም የሰጠናቸው፣ ለእናንተ ያለንን ፍቅርና ክብር ያሳየንበት ስራ ነው። ብዙ አዲስ አበባ ከተማ ጣራ የነካ ሀብታምነት ያለባትን ያክል የከፋ ድህነትም ያለባት ከተማ ነች ያሉት ከንቲባ አዳነች አቤቤ ይህንን የማህበረሰቡን ችግር ወደ ህዝባችን ተጠግተን አይተነዋል፣ ይህንን ችግር ለመፍታት ደግሞ ብቃቱ አለን ያሉት አዲስ አበባ ብዙ የኑሮ ጫና ያለበት በጣም ሀብታም የሆኑም የሚኖሩበት እጅግ በጣም ድህነት የሚያጎሳቁላቸውም እህት ወንድሞች ነዋሪዎች የሚኖሩበት ከተማ ነው። ይህንን ዝቅ ብለን ማህበረሰባችን ውስጥ ገባ ብለን ስናይ አስተውለነዋል። ከሚባለው በላይ ከውጭ ሆነን ወይም ደግሞ ሌሎች ስራዎችን ስንመራ ከምናውቀው በላይ ጠጋ ስንል ያየነው ብዙ ገመና አለ። ገመናችንን ማንም አይሸፍንም፣ እርስ በርሳችን ካልሸፈን በስተቀር። ገመናችንን ለመሸፈን ደግሞ ብቃት አለ። ዋናው መተሳሰብ ነው። ከራስ በላይ ለመኖር ዝግጁ መሆን ነው። ይሄ በውስጣችን ካለ ያለንን ያክል ከቆረስን የአንድ ሰውም ሸክም ቢሆን ማቃለል እንችላለን። መንግስት የመሪነቱ ሚና ሲረከብ ገና ሰው ተኮር ስርዓትን እንደሚከተልና ለዜጎች ክብር ቦታ እንደሚሰጥ ማስታወቁን ያስታወሱት ከንቲባ አዳነች በሰው ልጅ ላይ የሚሰራ ስራ ለትውልድ የሚሻገር ነው ብለዋል። ገና በለውጡ ማግስት ወደ አመራር ስንመጣ የምንከተለው የፖለቲካ ሀሳቤ ይቀየራል። ሰው ተኮር ነው። ይሄ ሰው ተኮር የምንለው ደግሞ ለሰው ልጅ፣ ለዜጎቻችን፣ ለኢትዮጵያውያን ክብርን መስጠት ከዛ ይጀምራል። ዜጎቻችንን ካላከበርን፣ ለሰው ልጅ ተገቢውን ትኩረት ካልሰጠን ፕሮጀክት መገንባት ይቻላል፣ ያረጃል፣ ይፈርሳል አንድ ቀን። ሰው ላይ የሚሰራ ስራ ግን ከትውልድ ትውልድ ይሻገራል፣ ሁልጊዜ አያረጅም። የምገባ ማዕከላት መስፋፋት ተረጅነትን የሚያስፋፋ ሳይሆን በልተው ማደር የማይችሉ ዜጎችን የዛሬ ጫና በማቃለል ነገ በስራ እንዲሳተፉ ጎን ለጎን ምቹ ሁኔታዎችን መፍጠሪያ እንደሆነም ነው ከንቲባ አዳነች አቤቤ የተናገሩት። ብዙዎች እንደዚህ አይነት የምገባ ማዕከላት ሲከፈቱ ተረጅነትን እንዳታስፋፉ አደራ ይሉናል። ተረጅነትን አያስፋፋም። በልቶ የሚያድር ዜጋ በልቶ የማያድር ወንድም እህት አጠገቡ ሲታይ ውስጡ ሊያስብ ሊራራ ይገባል። ስራ እድልም ቢሆን በመውቀስ አይደለም የምናመጣው። ጠጋ ብለን የዛሬም ጫና አቃለን ለነገ በዘላቂነት ደግሞ መስራት የሚችለውን ስራ ስናቀርብለትና ስንደግፈው መንገዱ ስናሳየው ነው ለውጥ የሚመጣው። የምገባ ማዕከሉ ተጠቃሚዎች በበኩላቸው መንግስት አቅመ ደካሞችን ዝቅ ብሎ መመልከቱና መመገቡ የሚያስመሰግን ተግባር ነው ይላሉ። እስካሁን ያለ ደሃን አስቦለት ለደሃ ጋራ እንዲኖር ማድረጉ በጣም ደስታ ይሰማኛል። ነገር ግን ድሮቹ እንደዚህ ያለ ነገር አድርጎም አስቦም አያውቁም። ከነጭራሹ እንኳን እንጀራ እኮ አሁኑ ጊዜ አንድ እንጀራ 20 ብር 30 ብር ይላሉ። ይህንን ማን ነው አስቦ ይህንን የሚያደርግ ለደሃ? ይሄ ማሰቡ ራሱ በቂ ነው። አቀረበልን እግዚአብሔር ይስጠው ለደካሞቹ። እኛ በአረጋዊ ነን፣ ጡረታ የወጣን ሽማግሌ ነን። ለእኛ አበላን ያጠጣል፣ እግዚአብሔር ያበላው ያጠጣው። ይኸው ነው እኔ ሌላ ምርቃት ሌላ የለኝም። እንድሮ ይሄ እንደዚህ ደረጃ የለም ይሰማሉ። ይሄ እንደዚህ ያለ ደረጃ የለም። አሁን እድሜ ለእናንተ ደረጃ ደርሰናል።
እንበላለን እንለብሳለን ራቆታለን አሁን እድሜ ለመንግስት አሁኑ ያበላናል ያጠጣናል። በልደታ ክፍለ ከተማ የተገነባው አሙዲ ቁጥር 2 የምገባ ማዕከል በቀን ከ3000 በላይ ነዋሪዎችን መመገብ የሚያስችል ሲሆን የምግብ አቅርቦቱም ሙሉ በሙሉ በሚድሩክ ኢንቨስትመንት ግሩፕ የሚሸፈን ይሆናል።